ወዳጅ ጠላት አስብቶ አራጅ ደም ያሰከረው ቅንዝንዝ የቀትርባብ ዛሩላጅ ስራ እንደፈታ መንኩሴ ቆቡን ቀዶ እንደሰፋው የተንኮል ድሩን ቢያደራ የስራው ሉ ቢጠፋው የምቀኝነት ልጋጉን ዳብሾ ልክፍት ቢያሰክረው የገዛ ስተቱ ሰንኮፍ ችፌ ሆኖበት ቢያነፍረው የብብቱን ረመጥሳት ፍላጹን ለኛ ወረወረው እዚህ ወንድ የለም ያለው ማን ነው ቢሻገላፍ ታሪክ መዝገብ ከመተማስ ካደዋ ከዶጋሌን እስከመረብ በባላንጣው ስውር ደባ በእለባ በእበላባይ ምኞት ሰበብ ከእንግሊዝ ሆነ ከጣሊያን ኩልሽ ከቱርክ ሆነ ከድርቡሽ ይጠይቅ ምስክር ቢሻ ፍቱን እጃለው መኖሩን ብርቱ የጦር ወጌሻ የባርነት ዘልዛላ አድሜም ታየና ከስልጣኔ ታብላ ራዛው ሳይፈረጥም ባዶ ትምክት መስሎት ወኔ ወሮ ሊያስገብር ዘጥ ዘጥ ወቅት ይዟል ላይኩነኔ አይኩነኔ እንዲያው ጭቡ ካኞ ከልፋጭ ወዲያጭ ኦማላ ይታይ ከስቡ ለራሱ ነጻ ሳይወጣኛል ሊያስገብር ማሰቡ ወጋ አይቀርም ካንጀት ተጣብቆ እንደ ኮሶ አነሰውና ማንቀዙ ላውቅበት ጦር ውርወራ በገላው ሰይፍ መምዘዙ የዳቆን ቃለ ቡልራኬ ቁጭ ብሎ ሳለገበዙ ጦር ሰብቆ መዋጋትማ ባህላችን ነው ከጥንቱ እንኳን ከእቡ ይለንቋሳ ከሃያላኑ ከብርቱ እሱኑ ካስገበሩቱ አይ ጭቦ አይኩነኔ ግዳይ ሳይጥሉ ፉከራ ሳይበቁ ለቆም ምናኔ ብቻ መካሪያ ጣቁልቁለቱን ቁልቁል ያርሳል ጥፋ ያለው ገንዘባሉ ግርግዳ ሲጭር ያድራል አድኖ ማያውቅ አዳኝ ለነብር ጎሞ ያበጃል አዝሮ ማየት ይበጃል ምክር ከጥፋት ይዋጃል አለዚያ ሲያልቃ ያምር ነው እሳታን ዳጁን ይፈጃል አሁን እሳታን ዳጁን ይፈጃል ለካስ ለውጊያም ሰምና ወርቅ አለው የቆረጣው ቅኔ መድብል ጀት በሰማይ ሲያምዘገዝግ መድፉ ታንክ በመስክ ሲንከባለል መድፈኛው ምሽጉን ሲንድ በቢኤም ሮኬት ታራምዶ መሰናክሉን ሲያስወግድ የፈንጂውን አጥር ንዶ እግረኛው ወኔ ተሞልቶ ከስር ሲገባ ላጨዳ ለካስ ቆረጣም ቀናለው እንደ መርዶ አርጅ ዱብዳ እሰየው ሻቢያ ፍልፈሉ አፈሩን ያቅልላችሁ እየሸሻችሁ ጉርጓድ ማሱ ለግብአቱ ለቀብራችሁ አዙራችሁ ይሁ ቢባል እምቢኛለው አንገታችሁ አስረሽ ምቹ ምቱበት ተቃርቧልና መጥፊያችሁ እኛም ነፍስ ይማራልናችሁ አሁን ነፍስ ይማራልናችሁ